ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙላለም ማስራት ነኝ። አብራችሁን ቆዩ። የጥቅምት 2014 ዓመተ ምህረት የቅዱስ ሲኖዶስ ምልዓተ ጉባኤ የተለያዩ ውሳኔዎችን በማሳለፍ ተጠናቋል። ምልዓተ ጉባኤው ለሀገራዊና ለወቅታዊ ጉዳዮች ልዩ ትኩረት በመስጠት ውይይት ያደረገ ሲሆን በኢትዮጵያ በተከሰተው ጦርነት ምክንያት ከቀያቸው ለተፈናቀሉ ወገኖች የ50 ሚሊዮን ብር ድጋፍ እንዲደረግ ወስኗል። መምህር ጌታቸው በቀለ ተጨማሪ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ለቤተክርስቲያናችንና ለሀገራችን የሚበጁ ማህበራዊና መንፈሳዊ ውሳኔዎችን ማሳለፉን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ክልል ጌዶ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስ መግለጫውን በንባብ አሰምተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዓመት ሁለት ጊዜ እንዲሆን በፍትህ መንፈሳዊ አንቀጽ 5 ቁጥር 164 በተደነገገው መሰረት ምልዓተ ጉባኤው የመክፈቻው ሥርዓተ ጸሎት ከፈጸመበት ከጥቅምት 11 ቀን 2014 ዓመተ ምህረት ጀምሮ የተለመደውን ዓመታዊ መደበኛ ስብሰባ ሲያካሄድ ሰንብቶ ለቤተ ክርስቲያናችንና ለሀገራችን የሚበጁ ማህበራዊና መንፈሳዊ ውሳኔዎችን አሳልፏል። በዚህ መሰረት አንደኛ የ2014 ዓመተ ምህረት የጥቅምቱ ቅዱስ ሲኖዶስ ምልዓተ ጉባኤ መክፈቻ መልእክት አሁን በአገራችን እየታየ ባለው ጦርነትና የእርስ በርስ ግጭት ላይ ያተኮረ ሲሆን ጦርነቱ በወንድማማቾች መካከል እየተደረገ ያለና ሐዘኑን የከፋ ያደረገው መሆኑ በዚሁ ጦርነትና ግጭት በርካታ ኢትዮጵያውያን ወገኖቻችን ለሞት፣ ለስደትና ለረሃብ መዳረጋቸው በዚህ ምክንያት በአገሪቱ እየታየ ያለው የኑሮ ውድነት አገራዊ ልማት ላይ እያደረሰ ያለው ተጽዕኖ ከፍተኛ መሆኑን በመገንዘብ ይህ ጦርነትና ግጭት ተወግዶ በአገሪቱ ሰላምና አንድነት እንዲሰፍን ከሁሉም በላይ ወደ እግዚአብሔር በመጸለይ ይቅርታ፣ ምሕረት መጠየቅ አስፈላጊ መሆኑን የሚያስገነዝብ በመሆኑ ጉባኤው ይህንኑ መልእክት ተቀብሎ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተግባራዊ እንዲሆን ወስኗል። ቅዱስ ሲኖዶስ በሀገራችን በኢትዮጵያ ሰላም እንዲሰፍን ዜጎች ጥረት እንዲያደርጉ፣ በውጭም ህዝባዊ አንድነቱን የሚያፈርስ ቅስቀሳ የሚያደርጉ አካላትም ከድርጊታቸው ተቆጥበው ወደ ሰላሙና አንድነቱ እንዲመለሱ ጥሪውን አቅርበዋል። በሀገራችን በኢትዮጵያ አሁን ያለው የሰላም እጦትና ጦርነት ወደፊትም ሊያስከትል የሚችለው ችግር ከፍተኛ መሆኑ ስለታመነበት በተቻለ አቅም ዜጎች ሁሉ ለአገራዊው አንድነትና ሰላም መገኘት ዘብ እንዲቆሙ የየበኩላቸውን ጥረት እንዲያደርጉ ቅዱስ ሲኖዶስ ወስኗል። በዚሁ አገራዊ የሰላም እጦት እየተደረገ ያለውን ጦርነት ምክንያት አድርገው ከሀገር ውጭ የሚገኙ አንዳንድ አብያተ ክርስቲያናትና ካህናት አገራዊ ሰላም ላይ ጥላቻ በሚያጠላ አገራዊና ህዝባዊ አንድነትን በሚያፈርስ መልኩ ቅስቀሳ ማድረጋቸው ከቤተ ክርስቲያንና የቤተ ክርስቲያን አገልጋዮች ነን ከሚሉ በፍጹም የማይጠበቅ ሆኖ አግኝቶታል። በመሆኑም በአውስትራሊያ፣ በካናዳ፣ በአውሮፓና በአሜሪካ ሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም እየፈጸሙ ካለው አገራዊና ህዝባዊ አንድነት ከሚያደፈርስ ተግባራቸው እንዲቆጠቡ ቅዱስ ሲኖዶስ እያሳሰበ አሁንም ወደ ሰላሙና አንድነቱ እንዲመለሱ ጥሪውን ያቀርባል። ይህንንም የሰላም ተልእኮ
የሚያስፈጽም በውጩም ዓለም የሚገኙ ብፁዓን አባቶች የሚመሩት የጋራ የሰላም ልዑክ እንዲቋቋም ቅዱስ ሲኖዶስ ወስኗል። ቅዱስ ሲኖዶስ በጦርነት ከቀያቸው ለተፈናቀሉ በተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖችም ድጋፍ ማድረጉን መግለጫው ያስረዳል። በአገራችን በኢትዮጵያ በተከሰተው ጦርነት ምክንያት ከቀያቸው ለተፈናቀሉና በተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖቻችን እርዳታ እንዲሆን ብር 50 ሚሊየን በቤተ ክርስቲያናችን ስም ችግሩ ለደረሰባቸው ወገኖች እንዲሰጥ ቅዱስ ሲኖዶስ ወስኗል። የቅዱስ ሲኖዶስ ምልአተ ጉባኤ ከመንበረ ፓትርያርክ ተክላይ ጽፈቤ ተደድሎ በቀረበለት የ2014 ዓመተ ምህረት በጀት ላይ ሰፊ ውይይት በማድረግ አጽድቆታል። የቅዱስ ሲኖዶስ ምልአተ ጉባኤ መጠናቀቅን ተከትሎ በመግለጫው የተጠቀሱ ተጨማሪ ውሳኔዎችና ነጥቦችን መምህር አቤል አሰፋ እንደሚከተለው ዳሷቸዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በጥቅምት ምልአተ ጉባኤው በተለያዩ ጉዳዮች ዙሪያ ውሳኔ አሳልፏል። ቅዱስ ሲኖዶሱ በሀገራችን በኢትዮጵያ በተከሰተው ጦርነት ምክንያት ከቀያቸው ለተፈናቀሉና በተፈጥሮና ሰው ሰራሽ ችግር ለደረሰባቸው ወገኖቻችን እርዳታ እንዲሆን 50 ሚሊዮን ብር በቤተክርስቲያኗ ስም ችግሩ ለደረሰባቸው ወገኖች እንዲሰጥ ወስኗል። በተጨማሪም ቅዱስ ሲኖዶሱ የህዳሴው ግድብ ሁለተኛ ሙሌት በመከናወኑ ለኢትዮጵያ ትልቅ የድል ምዕራፍ መሆኑን ጠቅሶ በቀጣይ ለመጨረሻው የድል ምዕራፍ ለመድረስ መላው ኢትዮጵያውያን በሙሉ አቅማቸው ሊተባበሩ እንደሚገባ አሳስቧል። የሀገራችንን ቀጣይ የእድገት ደረጃ በእጅጉ ከፍ ያደርጋል። የህዝባችንን አኗኗር በመቀየር ከድህነት ያወጣል በሚል ታስቦበት ከዓመታት በፊት ግንባታው የተጀመረው የህዳሴ ግድብ እየተጠናቀቀ ያለበት ምዕራፍ ላይ መድረሱና ሁለተኛ ሙሌት መከናወኑ ለሀገራችን ለኢትዮጵያ ትልቅ የድል ምዕራፍ በመሆኑ ቅዱስ ሲኖዶስ አድንቋል። በቀጣይም ለመጨረሻው የድል ምዕራፍ ለመድረስ መላው ኢትዮጵያውያን በጉልበት፣ በገንዘባቸው፣ በሐሳብ ጭምር ድጋፋቸውን እንዲያደርጉ ቅዱስ ሲኖዶስ በአጽንኦት አሳስቧል። ቅዱስ ሲኖዶስ የ40ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ጋራ መግለጫ ላይ በመነጋገር አንዳንድ ማሻሻያዎችን በማድረግና በማጽደቅ የ2014 ዓ.ም የሥራ መመሪያ እንዲሆን የወሰነ ሲሆን በተጨማሪም በሀገራችን በተደረገው ምርጫና በተመሰረተው መንግስትም ዙሪያ ውሳኔ ያሳልፏል። ሀገራችን በኢትዮጵያ የተደረገው 6ኛ ሀገራዊ ምርጫ ነፃና ዲሞክራሲያዊ በሆነ መንገድ መከናወኑንና በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው በመመረጣቸው የቅዱስ ሲኖዶስ ምልአተ ጉባኤ የተሰማውን ደስታ እየገለጸ ቀጣዩ አገራዊ ስራቸውም ለሀገርና ለወገን የሚጠቅም የተሳካ የአመራር ዘመን እንዲሆንላቸው በስራቸውም እግዚአብሔር አብሯቸው እንዲሆን ቤተ ክርስቲያን ትጸልያለች። ቅዱስ ሲኖዶስ በሀገራችን በተከሰተው የሰላም እጦት ምክንያት ደረሰው ረሃብና ጤና ማጣት አብቅቶ ሰላም ይሰፍን ዘንድ ሁሉም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አብያተ ክርስቲያናት ለሰባት ቀናት ጸሎተ ምህላ እንዲያደርጉም አዟል። በአጠቃላይ ቅዱስ ሲኖዶስ በጉባኤ በሰነበተባቸው ቀናት ስለ አብነት ትምህርት ቤቶችና ስለ ስብከተ ወንጌል መስፋፋት፣ ሰንበት ትምህርት ቤቶች መጠናከር፣ ስለ አገራዊ ሰላምና አንድነት ሰፊ ምክክርና ውይይት ያደረገ ከመሆኑም በላይ በአገራችን በተከሰተው የሰላም እጦት የደረሰው ጦርነት፣ ረሃብና የጤና ማጣት አብቅቶ ሰላም እንዲሰፍን ቅዱስ ሲኖዶስ ለሰባት ቀናት ጸሎት ያደረገ ሲሆን በቀጣይም መላው ካህናት ምእመናን ስለ ሀገራችን ሰላምና አንድነት እንዲጸልዩ ቅዱስ ሲኖዶስ አጥብቆ አሳስቧል። ቅዱስ ሲኖዶሱ ለስምንት ቀናት ያከናወነውን የጥቅምት 2014 ምልአተ ጉባኤ በሰላም ፈጽሟል።
ለብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ የመኖሪያ ቤት መሰረተ ድንጋይ ተጣለ። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የአርሲና ምስራቅ ጎጃም አህጉረ ስብከት የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ ዘመን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቅጥር ግቢ ውስጥ ለሚሰራው የመኖሪያ ቤት ግንባታ ለማከናወን መሰረተ ድንጋዩ የተጣለው በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ነው። በስነ ስርዓቱ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ ጌዲዮ ቡርጂ አህጉረ ስብከት ሊቀ ጳጳስና ለቅዱስ ሲኖዶስ ምልዓተ ጉባኤ ከሀገር ውስጥና ከመላው ዓለም የመጡ የቅዱስ ሲኖዶስ አባላትን ተገኝተዋል። ብፁዓን አበው ሊቃነ ጳጳሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን አገልግሎት ስርጭት ድርጅትን ጎበኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን ድርጅት የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስና የድርጅቱ ዋና ስራ አስኪያጅ ሊቀ ማእምራን ፋንታሁን ሙጬ ለብፁዓን አበው ሊቃነ ጳጳሳት የድርጅቱን አሰራር፣ ዛሬ ያለበትን ደረጃና ያጋጠሙትን ችግሮችና ወደፊት ሊኖረው የሚገባውን እቅድ በማስመልከት ገለጻ አድርገውላቸዋል። ብፁዓን አበው ሊቃነ ጳጳሳትም ድርጅቱ ወደፊት ከአሁን የተሻለ ስራ መስራት እንዲችል አስፈላጊ የሆኑ ቁሳቁሶችን ለማሟላት ቃል ገብተዋል። በመጨረሻም ዜና እረፍት። በአዲስ አበባ ሀገረ ስብከት በደብረ ገሊላ ቅዱስ አማኑኤል ካቴድራል ለረጅም ዓመታት ያገለገሉት መጋቤ ሀብታት መምሬ ደግፍ ካሻው ከዚህ ዓለም ድካም አረፉ። መምህርት ኑአሚን ዋግጅራ። መጋቤ ሀብታት ደግፍ ጋሻው ከአባታቸው ከአቶ ጋሻው ወልደ ጊዮርጊስ ከእናታቸው ከወይዘሮ ጌጤ ክብረት በቀድሞ ሸዋ ክፍለ ሀገር በሰላሌ አውራጃ በእንሳሩ ወረዳ ልዩ ስሙ እምነ ጎታም ኪዳነ ምሕረት በሚባል ቦታ በ1926 ዓመተ ምሕረት ተወለዱ። እድሜያቸው ለትምህርት እንደደረሰ በአካባቢው በሚገኘው በደብረ ሊባኖስ ገዳም የአብነት ትምህርታቸውን ከተለያዩ አባቶች እግር ስር ቁጭ ብለው ከፊደል ቆጠራ ጀምረው የዜማ ትምህርታቸውን ካጠናቀቁ በኋላ ወደ ቅዳሴ ቤት በመሄድ ትምህርታቸውን ተከታትለዋል። በመቀጠልም በጊዜው ጳጳስ ከነበሩት ከግብፃዊው ከአቡነ ሉቃስ በ1940 ዓመተ ምሕረት ማዕረገ ዲቁናን ተቀብለዋል። ማዕረገ ዲቁናን ከተቀበሉ በኋላ በደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን እንዳገለገሉ ከታሪክ ለመረዳት ችለናል። መጋቤ ሀብታት ደግፍ ካሻው በዲቁና እያገለገሉ እያለ የህግ ባለቤታቸው ከነበሩት ከወይዘሮ ብዙነሽ ዘውዴ ጋራ በ1950 ዓመተ ምሕረት ስርዓተ ጋብቻቸውን በቤተ ክርስቲያን ህግና ስርዓት መሰረት ፈጽመዋል። መጋቤ ሀብታት ደግፍ ጋሻው ስርዓተ ጋብቻቸውን ከፈጸሙ በኋላ በጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ከነበሩት ከአቡነ ባስሌዎስ በ1953 ዓ ም ማዕረገ ቅስናን ተቀብለዋል። መጋቤ ሀብታት ደግፍ ጋሻው የቅስና ማዕረጋቸውን እንደተቀበሉ በ1953 ዓ ም ወደ ደብረ ገሊላ ቅዱስ አማኑኤል ካቴድራል በመምጣት እስከ ታህሳስ 22 1995 ዓ ም ድረስ በቀዳሽ ካህንነትና በቄሰ ገበዝነት ለረዥም ዓመታት ሲያገለግሉ ቆይተዋል። በዚህ በአገልግሎት ዘመናቸው የካቴድራሉን ቤተ መቅደስ ከማንም አገልጋይ ቀድመው መጥተው በማስከፈት ዘወትር ከማህሌትም ሆነ ከኪዳን ባለመለየት የሚታወቁ ከመሆናቸውም በላይ የተለየ ጣዕም ያለው ቅዳሴያቸውን እና ጥርት ባለው ንባባቸው በካቴድራሉ አገልጋዮችም ሆነ በአካባቢው ምዕመናን ልብ ውስጥ ተቀርጸው የሚቀሩ ታላቅ አባት ናቸው። መጋቤ ሀብታት ደግፍ ጋሻው ከታህሳስ 22 1995 ዓመተ ምህረት ጀምሮ በጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በነበሩት ብፁዕ አቡነ ጳውሎስ ትእዛዝ ቀደም ሲል ከሚያገለግሉበት የቅዳሴ አገልግሎት ወደ ስርዓተ ተክሊል አድራሽነት ተዘዋውረው በስርዓተ ተክሊል አድራሽነት ሲያገለግሉ ቆይተዋል። እስከ ዕለተ ፍጻሜያቸውም በስርዓተ ተክሊል አድራሽነትና በተለያዩ የካቴድራሉ ግልጋሎቶች ውስጥ ሲሳተፉ እንደቆዩም ይነገራል። መጋቤ ሀብታት ደግፍ ጋሻው ባደረባቸው ህመም ምክንያት በሕክምና ሲረዱ ቆይተው ጥቅምት 17 2014 ዓ.ም በተወለዱ በ88 ዓመታቸው ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም በመሆኑ ጥቅምት 18 2014 ዓ.ም የሙሉ ቀን ጸሎተ ፍታት በ
ባገለገሉበት በደብረ ገሊላ ቅዱስ አማኑኤል ካቴድራል በስራ ባልደረቦቻቸው በደብሩ ካህናትና በአገልጋዮቹ የስርዓተ ፍታቱ ጸሎት ተከናውኗል። የሽኝት መርሃ ግብሩን በተካሄደበት በደብረ ገሊላ ቅዱስ አማኑኤል ካቴድራል ጥቅምት 19 2014 ዓ.ም ከጠዋቱ ጀምሮ ብፁዓን አበው ሊቃነ ጳጳሳት በተገኙበት የሽኝት ስነ ስርዓቱ የተከናወነ ሲሆን በዕለቱ ብፁዓን አበው ሊቃነ ጳጳሳቱም ተገኝተው ስለ መጋቤ ሀብታት ደግፍ ጋሻው የአገልግሎት ጽናትና መንፈሳዊ ህይወት ገልጸዋል። እንግዲህ ይህን ያህል እድሜ የሰጣቸውን አባት በአንድ በኩል ልጆችን ወልደዋል፣ እግዚአብሔር ይመስገን። ልጆቻቸውን ወልደው አሳድገው በወጉ በስርዓቱ አሳድገዋል። ወንደው ትልቁ ደግሞ ሃይማኖታቸውን አስጨብጠዋል። ሌላ ቁሳዊ ሀብት አይደለም የምታወርሱት። ምዕመናን ባካችሁ አደራችሁ ልጆቻችሁን ሃይማኖትን አስጨብጡ። ልጆቻችሁ እናንተን ተክተው ይህ ካቴድራል ሙልት ብለው እንዲታዩ አርጓቸው። ሌላ ቁሳዊ ነገር ይጠፋል፣ ይደቃል፣ ዋጋ የለውም። አዎ የማያልቀው የማይጠፋው ሀብት ሃይማኖት ነው። ቅድም እንዳልኳችሁ እኛ ባለጸጎች ነን ውስጣችን። ለምን ሃይማኖትን የሚባል ከእግዚአብሔር ጋር የሚያገናኝ ትልቅ ሀብት አለን። ሃይማኖት ተመሰረት ይት ወካላንያ ህንፃ ወድድቅ ሙንቱ ይላል። ስለዚህ ወንድማችንን አቡነ ገብረ መድኅን ገነት መንግሥተ ሰማያትን ያወርስን። መጋቤ ሀብታት ብዙ ሰርተዋል፣ ብዙ ደክመዋል። ጠንካራ ውሸት የማይዋሹ እውነቱ እውነት ሐሰቱ ሐሰት ብለው የሚናገሩ ጠንካራ አባት ናቸው። ሁል ጊዜ እንደ አምድ ትኩል የእሳቸው ቁመት የያዛችሁ ካህናት እዚህ የላችሁ። ከመዘግባዜ ሊባኖስ እናንተ ካህናት እንደ መጋቤ ሀብታቱን ጠንካራዎቹን እውነቱ እውነት ሐሰቱ ሐሰት ብለው የሚናገሩ አባት ናቸው። መጋቤ ሀብታት ግን ብረት መሰረት አለት ናቸው ማለት ይቻላል። ስንት ዶክተር ናቸው ይህን ቤተክርስቲያን ይለፉ? ከሁለት መቶ ሶስት መቶ ዋናዎቹ ብጠራላችሁ ጊዜ አይበቃል። መጋቤ ሀብታት ግን በጣም የደብረ ገሊላ አማኑኤል ባለውለታ ናቸው። ለልጆቻቸው ለቤተሰቦቻቸው መጽናናትና መረጋጋትን ይስጥልን እግዚአብሔር። በመጨረሻም በብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳንና ቡራኬ በመስጠት የሽኝት ስነ ስርዓቱ ተከናውኗል። መጋቤ ሀብታት ደግፍ ጋሻው የሁለት ወንድና የዘጠኝ ሴት ልጆች አባት ነበሩ። 15 የልጅ ልጆችንም አይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በመጋቤ ሀብታት መምሬ ደግፍ ጋሻው እረፍት የተሰማውን ሀዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን ይህን ይመስሉ ነበር። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።